ናችሁ ሰላም ነው ወይ? እንግዲህ አሁን የምገኘው እንደምታዩት ትንሽዬ ጫካ መሳይ ነገር ውስጥ ነው። እንግዲህ አጋጣሚ ወክ ሩጫ ሳደርግ እቺን ቦታ አግኝቼ አንዳንዴ ስሰራበት ነበረ። ዛሬ ግን ለምን ለእናንተ ሼር አላደርጋችሁ ምናምን ብዬ ነው። ምክንያቱም ያው ፍላጎት ካለ በየትኛውም ስፍራ መስራት እንደምንችል ምንም አይነት ምክንያት ሳናበዛ ማለት ነው። ጂም አልተመዘገብኩም፣ ጂም ራቀ ወይንም ደግሞ ወደ ጂም መመለስ ምንፈራ ሰዎች በዚህ ወቅት ባገኘነው ቦታ በመጠቀም መስራት እንደምንችል ላሳያችሁ ፈልጋለሁ። ዛሬ አሪፍ ወርክአውት አለኝ። በመተመለከቷቸው በእንጨት በዛፍ ቅርንጫፎች ግንዶች ነው መሰራው። ወርክአውት ሞቲቬሽን ነው። እንግዲህ ሞቲቬት ላደርጋችሁ ነው። ብዙ አዳዲስ ነገሮች ወደ እናንተ ይዤ ስለመጣ ይሄንን ቻናል ሼር፣ ሰብስክራይብ አድርጉት። ጥሩ ጥሩ ነገሮች ወደ እናንተ በቀላሉ ይደርሱ ማለት ነው። ተከታተሉኝ። መልካም ጊዜ። እንግዲህ የመጀመሪያ ወርክአውቴን የምጀምረው ኦሬዲ ቀደም ብዬ እንደነገርኳችሁ ዋርሚንግ አፕ አድርጌያለሁ፣ ስትሬች አድርጌያለሁ። ስኳት ነው ማደርገው። ይሄኛውን ግንድ በመጠቀም ሌግ ስኳት አደርጋለሁ። እንግዲህ ስኳት በመናደርግ ሰዓት ሆዳችንን ወደ ውስጥ መሳብ አለብን። ይሄኛውን እና ወገባችን እንደዚህ መታጠፍ የለበትም። ቀጥ ብለን ነው መውረድ አለብን። ይሄ እግራችን በስነ ስርዓት መውረድ አለበት። ሆዳችን ወደ ውስጥ እና ወገባችን እንደዚህ እንዳናጎብጥ እንደዚህ ስትሬት ነው የምንወርደው። እያንዳንዱን ወርክአውት 3 ጊዜ በቁጥር የቆጠርን ከ15 እስከ 20 ወይንም ደግሞ ከ10 እስከ 15 እየሰራን በሰከንድ ደግሞ 30 40 ሰከንድ 45 ሰከንድ ይዘን በመሃል 10 ሰከንድ ብሬክ እናደርጋለን። አሁን እግር ሰርቻለሁ ስኳት። እግሬን ትንሽ ብሬክ ሰጠዋለሁ። ምንድነው ማደርገው? እዚህ ጋር ደግሞ ማውንቴን ክላይምበር አደርጋለሁ። ይሄኛውንም 30 40 ሰከንድ ይሄኛውንም ማውንቴን ክላይምብ በምናደርግ ሰዓት ሆዳችንን ወደ ውስጥ መልቀቅ የለብንም። ኮንትሮል ማድረግ አለብን ባዲያችንን። ኦኬ አሁን ባክ ቱ ባክ ነው የምሰራው። ብዙ ረፍት አላደርግም። ወደ ሁለተኛው ዙር ስኳት እገባለሁ። እንግዲህ ተፈጥሮ በሰጠን ነገር ብዙ ነገር መስራት እንችላለን። እነኚህ እንጨቶች ዝም ብለው የተቀመጡት ግን
አይናችን አንዳንድ ጊዜ በዙሪያችን ያለውን ነገር ቼክ ማድረግ ኦብዘርቭ ማድረግ አለብን። የሚጠቅመን ነገር ሊኖር ይችላልና ስለዚህ አሁን ወደ ማውንቴን ክላይምብ እመለሳለሁ። ኦኬ ሁለተኛ ዙር ማውንቴን ክላይምብ ሰርቻለሁ። አሁን ለጊዜው እናንተን ለማሳየት ያህል ሁለት ነው የምሰራው ከእያንዳንዱ። አሁን ደግሞ ሌላ አይነት የሌግ ወርክአውት አሳያችኋለሁ። ዋን ሌግ ነው የምሰራው 10 12 3 4 5 6 7 ኦኬ አሁን ደግሞ ቁጭ ብዬ ሾልደር ነው የምሰራው የትከሻ ኤክሰርሳይዝ። እንግዲህ ቀደም ያሳየኋችሁ ሾልደር ወርክአውት ነው። እንደምትመለከቱት በቁጥር 15 17 ነገር ሰርቻለሁ። አንድ እግር አንድ ሾልደር፣ ቀደም ደግሞ ማውንቴን ክላይምብ ሰርቻለሁ ለኮር ማለት ነው። ስለዚህ አሁን ወደ ሌግ መለሳለሁ።
more. One. Yeah. Yeah. እንደምታዩት በጣም ነው ያላበኝ። ሰውነቴ በጣም እየሰራ ነው ያለው። ፋት በርን እንዲሁም መስል ቢውልድ እያደረኩ ነው ያለሁት። እግርና ሾልደር አፕ ባዲ ማለት ነው። ኦኬ ወደ ሁለተኛው ዙር ሾልደር ወርክአውት እገባለሁ። ሁለት ዙር ሰርቻ አሳይቻችኋለሁ። እናንተ ቤት ውስጥም ውጭ መስራት ትችላላችሁ። እያንዳንዱን ወርክአውት ቢያንስ 3 ጊዜ ስሩት። አሁን ሁለት ጨርሻለሁ። ወደ ፍሮንት ስኳት እገባለሁ። የቅድሙ መጀመሪያ በስኳት ነው የጀመርኩት። ባክ ላይ አድርጌ አሁን ፍሮንት ስኳት ነው የምሰራው። ኦኬ አሁን ሾልደር ነው የምሰራው። ባክ ሾልደር ነው የምሰራው። አሁን አብረን ተከታተል። እንግዲህ የአሁኑ ወርክአውት ለባክ ሾልደር እና እንዲሁም ለባክ ወርክአውት በጣም ይረዳናል። መስቤት አድርጌያለሁ። ምክንያቱም በየግድ ጂም ዳምፔል መኖር የለበትም። ሰዎችን በመጠቀም ፓኬጆችን ድንጋይ ሸክላዎች ሊሆን ይችላሉ፣ እንዲሁም እንደዚህ ግንዶች ቅርንጫፎችን በመጠቀም መሰላችንን ማሳመር፣ ጥሩ ሼፕ ማስያዝ እንዲሁም ደግሞ ጤናችንን መጠበቅ እንችላለን ማለት ነው። ኦኬ አሁን ደግሞ ወደ ሶስተኛው የእግር ኤክሰርሳይዝ ሌግ ወርክአውት አሳያችኋለሁ። ይሄንን ተሸክመን ወደፊት ስፕሊት እያደረግን መሄድ ነው። ሜክ ሹር ወገባችን ቀጥ ብሎ ሆዳችን ወደ ውስጥ አፕ
መለሳለሁ። እንወርዳለን። እግራችን ቀጥ ይላል። እዚህ ጋር ባላንስ አፕ ባላንስ እንግዲህ እንደምታዩት በጣም ደስ የሚል ወርክአውት ነው። ንጹህ አየር እየተቀበልኩ ተፈጥሮን ኢንጆይ ያደረኩ እንዲሁም ራሴን እየገነባው ነው ያለሁት። በጣም እንደውም ጂም ራሱ አያስፈልግም እና እዚህ ጋር እናንተን ሞቲቬት ለማድረግ ለማነቃቃት ነውና እንግዲህ እቺን ዊኬንድ ዞር ዞር ብላችሁ አካባቢያችሁ ላይ ያለውን ነገር ተጠቀሙ እላለሁ። ወደ ቀጣይ ወርክአውት ደግሞ ወስዳችኋለሁ። አብስ ነው ማሳያችሁ። እዛች ላይ ቁጭ ብዬ የሆድ ወርክአውት ነበረ። በጣም ደስ ይላል። እንግዲህ እያንዳንዱን ወርክአውት እየደጋገም መስራት አለብን። እንግዲህ እንዳያችሁት በጣም ቆንጆ ኤክሰርሳይዝ ነው የሰራሁት። ሁላችሁም አይ ሆፕ እንደወደዳችሁት እና እንደምትሰሩት ተስፋ አድርጋለሁ። ሞክሩት። ቤታችን ውስጥ ባገኘ ነው በትራቭል ባግ ሊሆን ይችላል። ምክንያቱም ድሮ በሲሚንቶ ባሸዋ ያልሰራ የለምና ትራዲሽናል ዌት ሊፍቶች ይኖራሉ። እንግዲህ አብራችሁኝ ስለቆያችሁ አመሰግናለሁ። የሞከራችሁትም ካላችሁ ቴንክ ዩ